استاذ جيهان ايه سننسى ومنمو مدرشاتنا سمن سننسى اسرائيلانوچ كجبس سننسو كانان اندميغوا اسبون بمحال بن بزو استاكل بينورباتچون بن مدرس ودميغباتچو نغر مغواز جمروا كبر لغيتا ايهون بسي بيت وسط انيا سنصلي كي كنستن وديت اندمنيت باوستاچن فيجن الله علام الله አሜን ነው ቪዥን አለ የምንደስበት ቦታ ቪዥን አለ ይሄ ሰውነታችንን ያውና ቅዱስ መስዋዕት አድርገን ለእግዚአብሔር በማቅረብ እግዚአብሔር በሕይወታችን ሊያደርግ ያለውን ነገር በመፍቀድ አሜን ነው ሊያደርግ ያለውን ነገር በመፍቀድ እግዚአብሔር ሥራ እንዲሰራ እሱ ያለውን ነገር እንዲያደርግ እኛም ደግሞ የተባለልን ነገር ስፈጽመን ወደ አምላካችን እንድንሰበሰብ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መሰብሰባችን ወይም በዚህ መገኘታችን በዚህ መሆናችን እግዚአብሔር በሚለን ወደ እሱ ወደሚለን ወደ አንድ ስቴፕ እልፍ ለማለት ገብታችኋል? ሰብረን ለመውጣት ኢየሱስ ክርስቶስ ጌታ ነው። ወደ ሐሳቡ ለመጠጋ ሐሳቡ እንዲያገኘ ፍቃዱ እንዲያገኘ እልፍ ለማለት ነው። የጌታ ስም የተባረከ ይሁን። ስለዚህ አንድ ላይ ሆነን ማለት ባህል በህብረት አንድ ላይ ተሰባስበን ያደረግናቸው ያሉት ነገሮች በመንፈሳዊ ህይወት የጀመርነውን ጉዞ ከግብ ለማድረስ እንዲጠቅመን ኢየሱስ ክርስቶስ ጌታ ነው። በውስጣችን እያንዳንዳችን በዚህ ያለ ነው እያንዳንዳችን ጸጋለን። ያንን ጸጋ አንድ ላይ አድርገን እንደችቦ ያበራል እግዚአብሔር ወደሚለን እንደስ ዘንድ እግዚአብሔር ይፈልጋል። ሃሌሉያ። ከዚህ ደግሞ ከተለያዩ እስራቶች ከጠላትን እየተዋጋን እየተፋለመን ሃሌሉያ እየተፋለመን አትሄድም አትሻገርም አትወርስም የሚለን ነገር ኖ ወሳለው እያል ሃሌሉያ እግዚአብሔር ለኔ ይሄን ተናግሯል። እግዚአብሔር ይሄን ብሏል ቃሉን እየነገርነው እግዚአብሔር ወዳለን ስፍራ እንደርሳለን። አሜን አሜን አሜን። እግዚአብሔር ወዳለን ስፍራ እንደርሳለን። ስለዚህ ከመስክነቱ ልጀምርላችሁ ጧት የሆኑ ወገኖች ደወሉልኝ እየጸለይ ነበር እና በስልክ እየጸለይ ነበር እና ስንጸልይ እግዚአብሔር አንድ ነገር አሳየኝ። ምንድን ነው ያሳየኝ? በጣም ብዙ እጆች ተነባብረው እጆች እንደዚህ በጸሎት ፎርም ሆነው ተነባብረው ሐውልት ሆነዋል። እነዚህ ሐውልት የሆኑ እጆች ናቸውና ሐውልት ነው ይሄ። ጌታ ምን አለኝ? ይሄ እንትን ይሄ ምንድን ነው? እውነት ያልሆነ ነው። እውነት ያልሆነ መሰባሰብ፣ እውነት ያልሆነ ነገር በሰዎች ውስጥ፣ እውነት ያልሆነ ከልብ ያልሆነ ገብታችኋል። ሰው አሁን ዝም ብሎ ለመጸለይ ብቻ ይጸልይ ይሄዳል። ለከለማት የሚደረግ ነገር ዲስ ይሄ ከዴዲኬትድ ካልሆነ ማንነት የወጣ ነገር ነው። ስለዚህ ይሄ ከቤቴ ውስጥ መነቀል አለበት አለ ጌታ። ኢየሱስ ክርስቶስ ጌታ ነው። ገብታችኋል? አሁን እዚህ ተሰብስበን በመንጸልይበት ሰዓት ከልብ ካልጸለይ፣ ምክንያቱም የእያንዳንዳችን የጸሎት ክምችት ወይም ደግሞ ውህደት እግዚአብሔርን ከዙፋኑ እንዲነቃነቅ ያደርጓል። ስለዚህ ራእይን ያመጣልናል፣ ትንቢትን ያመጣልናል፣ መገለጥን ያመጣልናል፣ ፈውስን ያመጣልናል፣ የተለያዩ መረዳቶች ይመጣል። አሜን ትላላችሁ? ምን ስናደርግ እንዳንድ ሰው ሆነ፣ ምክንያቱም ደቀ መዛሙርቱ እንዳንድ ሰው ሆኖ ነው በእግዚአብሔር ፊት የቀረቡት። እንዳንድ ሰው ሆኖ በሚጸልይበት ሰዓት እግዚአብሔር መንፈሱን ያፈስ ነበር። የጌታ ስም የተባረከ ይሁን። ስለዚህ ያንን ከጸለይን በኋላ ጌታን ነገር ተናገረኝ። ያንን የተናገረኝ ነገር ቃሉ ሲናገረኝ ለዛ የተናገረኝ ነገር ለዚህ ማደረገው ማለት ነው። ቀይርልኝ እርሱን ቀይርልኝ ብል ያዱ በል አልቀይርም ይሄንን ይዘት ይላል ብሎኛል። ያንን ይዤ መጥቻለሁ። ጌታ ኢየሱስ ይባረክ። ራይ ላይ እናወጣለን እና ዛሬ የሰማሁትን ነገር ልንገራችሁና ወደ ቃሉ ሄዳለሁ። እንግዲህ ጌታ ይረዳኛል። ምን ነው የሰማሁት ነገር? ኢትዮጵያ ደውዬ በመሰልበት ማነው ከሎን ጓደኛዬ ጋር እያወራን ያን አንድ ነገር ነገረኝ። ሴትዮዋ ክርስቲያን ናት። ወደ 6 ወር ብላይንድ ሆናለች። ብላይንድ እንደዚህ ታያለች፣ ግን ብላይንድ ናት። እያየ የማያይ የአታይ ማለት ነው። ብዙ ተጸልዮላታል። እች ሴት ብላይንድ ናት እና ከጀርመን የመጣ ሰው ለዛች ሴት እንዲጸልይ ይዞት ይሄዳል እና እዛ ሄዶ መጸለይ ይጀምራሉ። ቤት ውስጥ መጸለይ ሲጀምሩ ከሴትዮዋ ውስጥ 5 አጋንንት ወጣ።
አምስታጋንን ሲወጣ ያ ብላንድ የነበረው አይኖር አየ ኢየሱስ ጌታ ነው አሜን በጣም የሚያስደንቅ ምስክርነት ነው አይደል ስለዚህ ሰውየው በጣም አለቀሰ እሷም በጣም አለቀሰችና በደንብ አየች አልኩት ገርሞኛል በደንብ አየች አፍ በደንብ አየች ጌታ ኢየሱስ ስሙ የተባረከ ይሁን የኛ ጌታ እውርን ማብራት ብቻ ሳይሆን ሙታንንም ያስነሳ ጌታ ነው ክብር ለኢየሱስ ይሁን የኛ ጌታ ይሄን ነው የሚያደርገውና ምንድነው ለማለት ይፈልከው ከዚህ ምስክነት ምንነሳው ሌላ ቦታ ሄዳለም ምንድነው ያልተፈወሰችው ምንድነው ልጅነቱ ወጣቷል እግዚአብሔር በሚሰራበት ሰዓት ይሰራል ጊዜ አለ በርግጥ ግን ምን ያስፈልጋል የእግዚአብሔር ሰዎች አንወንትድ መሆን አለባቸው መቀባት አለብን የእግዚአብሔር ቅባት ያስፈልጋል ልዩነት የሚያመጣ የእግዚአብሔር መገኘት በእያንዳንዳችን ውስጥ ያስፈልገናል አሜን ትላላችሁ ምክንያቱም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ምንድነው ያላቸው ኃይልን እስከምትቀበሉ ድረስ ከኢየሩሳሌም እንዳትወጡ አሜን አሜን ኃይል ለቤተ ክርስቲያን ያስፈልጋል ለእያንዳንዳችን ስንጸልይ ለእያንዳንዱ ለራሳችን ማለት ነው ኃይል ያስፈልገናል ጌታ ኢየሱስ ስሙ ይባረክ ከከተማ ወጣ ብዬ ነበርና በሚሄድበት ሰዓት ወደዛ በሚሄድበት ሰዓት ፊክስ ያደረኩት GPS መንገዱ እንትን ይሄ ባምፐር ስለነበረው ወደቀ ያንን ለማስተካከል መሪጅን ለማስተካከል እንትስን መሪ ትንሽ ወጣ አለብኝ ማለት ነው ይሄ ወደዛ ስትሄዱ 70 ማይል ምናምን መንዳት አለባችሁ ይላል እና ልክ ሳይው ይወጣል መሰለኝ ወጥቻለሁ በዚህ ወኩል መኪና ቢኖር አደጋ ውስጥ ነበር ያለው የለውም በቃ መልሼ ጣም ይዘገነኒ አቤት ጌታ ወይ እንዴት አዳንከኝ በቃ ዝግነና ያን አቤት እንዴት አዳንከኝ ይያልኩ ነበር ጌታን ማለት ነው ዛሬ ይሄ ወንድም ሲጸልይልኝ ራሱን ተናገረው ጠላት እኔ ለጾም ጸሎት ወደ እዛ ሄዳለሁ ጠላት ግን ለማጥፋት በመንገድ ላይ ወጥቶ ነበር እግዚአብሔር አይኖቻችን ይክፈት አሜን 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 አይኖቻችን ይክፈት ኢየሱስ ክርስቶስ ጌታ ነው አሜን እሺ ወደ ቃሉ እንሄዳለን ቃሉ በጣም የፈለጋችሁ ይመስለኛል ሳያችሁ ራይ ላይ እናወጣለን ራይ በማንበብ እንግዲህ ረዱኛላችሁ ራይ ምዕራፍ 3 ከቁጥር 15 ጀምሮ ያለው ኢየሱስ ክርስቶስ የሚያነብልኝ ሰው በራ ነው ትኩስ እንዴ አይደለ ስራን አውቃለሁ በራ ነው ትኩስ ብትሆንስ መልካም በሆነ ነበር እንዲሁ ለብሳልክ በራ ነው ትኩስ ስላልሆንክ ካፌር ተፋራ ሀብታም ነኝና ባለጸጋ ነኝ ያለው አንስካላ ያስቀምጥልኝ ትስሎክ ወስቋላና ምስኪን ዳን ወይም ተራፈክት የሚሆን ስለማታውቅ ባለጠጋ እንድትሆን በሳት የነጠረውን ወርቅ እንድትጎናጽፈን የራቁትነትህን አፍረት እንዳይገለጥ ነጭ ልብስህን እንድታይም አይኖችን የምትኳለው ነጭ ልብስህን እንድታይም አይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ ገሥጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፅ የሚሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። ምንም ደግሞ ድል እንደነሳው ከአባቴ ጋር በዙፋን እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋን ላይ እንዲቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት እንዲሆን ጆሮ ያለው ይስማ። አሜን። ለቃሉ ጸሎት እንጸልያለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ይህ ቃል አንተ ሰጠኸኛል ለኔም ለወንድሞቼም ለእህቶቼም የሚያነው ቃል ይጀምርቻለሁ በታማኝነት። ቅዱስ አባት እግዚአብሔር ሆይ ማዲያላ ኮማራ ዳሃዶስ ሰሻኮራ ታስታሪያ አላጆች ታሪያ ኦቀባዶስ ሸለቦራ ባሃንዶ ክሮስ ኮማጃም ሃንዶስ እስቲ እጆቻችሁን ወደዚህ ወደ መሃል ዘርጉ። ማክራዲያ ኮማንዶስ ሰኪራ ሃዶስ ማካባራ ሮና ባሃንዶስ እግዚአብሔር አይኖች የተባረኩ ይሁን። አሜን። ሮማንዶ ዳባካ ሳዶራባስ ለካ የሚገዳደርና የሚዋጋ መንፈስ ነበር። እግዚአብሔር ለዘላለም ይምታው። አሜን። ኢየሱስ ክርስቶስን ስልጣን የተመታ ይሁን። አሜን። ለባቡ ይወጋ በኢየሱስ ለባቡ ይወጋ በኢየሱስ ክርስቶስን ለባቡ ይወጋ በኢየሱስ ክርስቶስን ይባ የተመታ ይሁን። ኢየሱስ ስምና ስልጣን የተመታ ይሁን። በኢየሱስ ስምና ስልጣን የፈረሰ ይሁን።
ይሆን? እስቲ አንድ ላይ በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም የፈረሰ ይሆን። አሜን። ኢየሱስ ስም የፈረሰ ይሆን። አሜን። በኢየሱስ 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 አሜን። አንተ ያመስ ሚስጥር የእግዚአብሔር ነገር ልትገዳደር ይወጣ የጨለማ ስራት በጌታ በኢየሱስ ስም የተረጋ ሆነ። አሜን። ኢየሱስ ስም ተረጋ። አሜን። በኢየሱስ ስም ተረጋ። አሜን። በኢየሱስ ስም ተረጋ። አሜን። እግዚአብሔር ይገስጽ። አሜን። አንፈቅድልህም በጌታ በኢየሱስ ክርስቶስ ስም ስልጣን ለቀንደቴልና ዛሬ አሜን። በኢየሱስ ስምና ስልጣን ፍረስ። አሜን። በጌታ በኢየሱስ ስም ፍረስ። በኢየሱስ ስም ፍረስ። በኢየሱስ ስም ፍረስ። አሜን። ኮማንዶስ ሰዓት እንደልብ። አሜን። ኮማንዶስ ጌታ ኢየሱስ ስም ይባረክ። አሜን። እናመሰግናለን። ቃልህን አብራለን። ቃልህን ተናገረን። ቃልህን ጌታ ሆይ ግለጥልን። አሜን። በኢየሱስ ክርስቶስ ስም አሜን። አሜን። ይሄ ቃል ዛሬ ለኛ ነው የተሰጠንና በራድ ወይ ትኩስ እንዳይደለ ስራን አውቃለሁ። በራድ ወይ ትኩስ ብትሆን በሆነስ መልካም ሆነ ነበር። እንዲሁ ለብ ያልክነ እንዲሁ ምን ያልክነ ለብ ያልክነ እግዚአብሔር ከለብታ ክርስትና ያወጣል። አሜን። ለብ ያለ ክርስትና ለብ ያልክነ ለብ ያለ ወይ ትኩስ አይደለም ወይ ብራራ ያለ ለብ ያለ ጸሎቱ ለብ ያለ ቅድስናው ለብ ያለ እያንዳንዱ እንቅስቃሴ ይሄ ኢን ቢትዌን ሃፍ ሃፍ የሆነ ነገር በኢየሱስ ክርስቶስን ከእግዚአብሔር ቤት ላይ የተመታ ይሆን። ለብ ያለ ለብ ያልክነ በጣም የሚገርመው ነገር እግዚአብሔር ይሄን ቃል ሲሰጠኝ የተለያዩ ኩሎችን አሳየኝና ቃሉን ወደ ውስጥ ያመጣ ለብ ያልክነ። እስቲ እያንዳንዳችን ህይወታችን እንመረምራለን። ምን አይነት ህይወት ነው ያለን? ጌታ ኢየሱስ ክርስቶስን ካገኘን ጀምሮ በክርስቶስ አዲስ ፍጥረት ከሆን ጀምሮ መንፈስ ቅዱስን ከተሞላን ጊዜ ጀምሮ በእግዚአብሔር ፊት ያለንን እንቅስቃሴ እንዴት ነው? እድገት አድገናል ወይስ ወደኋላ ቀርተናል ወይስ ወደፊት ሄደናል ወይስ ባለንበት ቆመናል? እራሳችን ብናየው ምንድን ነው ይሄ የሚያሳየን? ለብ ያለ ለብ ያለውን ደግሞ ምንድን ነው ያለው? እዚህ ላይ ልተፋ ነው። አንዱን ብትሆን ጥሩ ነው። ለምሳሌ በራድ የሆነው የወደቀው የደከመው ከጌታ ቤት የወጣው እግዚአብሔር ያስብለትና ለሱ ይመጣል ይደርስለታል። ትኩሱ ደግሞ ጥሩ ነው። ነገር ግን ለብ ያለው ወይ ክርስቲያን አይደለም ወይም ዓለማዊ አይደለም። እግዚአብሔር ከዚህ ነገር ያወጣል። ኢየሱስ ክርስቶስ ጌታ ነው። ወይ በራድ አይደለም ወይ ትኩስ አይደለም። ስለዚህ አንዳንድ ጊዜ ለእግዚአብሔር የሚያስቸግር የሚያስቸግር ህይወት ለቅዱሳን ይብን የሚያስቸግር ህይወት ለተመልካች የሚያስቸግር ህይወት አንዳንድ ቦታ ላይ ከሰዎች ጋር ከአለማውያኖች ጋር የተስተበቃ የተመሳሰለ ህይወት እየኖረ እምነት ምንድን ነው ሲባል ክርስቲያን ልንል እንችላለን። ከቤት በተመሳሰለ ህይወት እየኖርን ማለት ነው። ስለዚህ እግዚአብሔር በዚህ በቃል ላይ ምንድን የሚለው አሁን ለአንተ የሚያስፈልግ ልብ ስላል ይሄ ልብታ ደግሞ ሊያስተፋ ነው ሊያስጥልህ ነው ልተፋ ነው። ስለዚህ የተተፋ ነገር በጣም ነው የሚያስጠላው። የወጣ ነገር በእንግሊዝኛው ቦሚት ነው የሚለው። ቦሚት ማለት ተበልቶ የወጣ ነገር በጣም ነው። አሁን ከደቂቃ በፊት በልተነው አሞን ብናስመልሰው ያ ያስመለስነው ነገር በጣም ነው የሚያስጠላል። ልናየው አንፈልግም። ገብቷችኋል? እና ኢቭን ሽታ ይዞ ነው የሚወጣው። ስለዚህ እግዚአብሔር ምንድን ነው የሚለው በህይወታችን ለእግዚአብሔር ባልተመቸነው ነገር ምክንያቱም መጀመሪያ ላይ እንደነገርኳችሁ እግዚአብሔር በህይወታችን ስራ ሊሰራ ይፈልጋል። ኢየሱስ ክርስቶስ ጌታ ነው።